ውድ የአፍሪካ ቲቪ ተከታታዮች፣ ዛሬ የምንገኘው በአዳማ በተቅዋ መድረሳ ነው። እንግዲህ ይህ ተቅዋ መድረሳ ረጅም ጊዜ ያስቆጠረ ጥቂት የአስርተ ዓመታትን ያሳለፈ ትልቅ መድረሳ ነው። በዚህ መድረሳ እንግዲህ የተለያዩ አሁን ላይ ዛሬ ላይ ትልቅ ደረጃ የደረሱ ተማሪዎች ብዙ ናቸው። እንግዲህ ይህንን መድረሳ ዛሬ እንቃኛለን። እንዲሁም የሀላል እንግዳ አድርገን የጋበዝናቸው በዚህ መድረሳ 25 ወይም 27 ከ25 እስከ 30 ባለው ጊዜያቶች አመታት ውስጥ ያሳለፉት ሼህ ታጁን ነው በእንግድነት ያቀረብ ነው። መልካም ቆይታ። ኡስታዝ፣ ጥሪያችን እናክብረው። በእንግድነት ስለተገኛችሁ በዝግጅታችን ክፍል ስም በአላህ ስም ከልብ እናመሰግናለን። እስቲ ራስዎትን ቢያስተዋውቁ። ጉመር ወረዳ ግሻሼ በሚባል ቀበሌ ነው የተወለድኩት የዛሬ 55 ማለት እንግዲህ መገመት ትችላላችሁ። እናንተ እዛው አድጌ አባባቴን የቀራሁትም ቁርአንም ሙተስ ትንሽ ክታቦችም እዛው ቀራሁ። እስካሁን እንዳደረ አባባቴን የቀራሁት ከዛ በኋላ ያው ሰፈር ወጥቼ እዛው አካባቢ ብዙ አሊሞች ነበሩ። በአካባቢ አንድ ሰው ባለበት ቦታ አባቱ ምንም አሊም ቢሆን ሊቀራ አይችልም፣ ያስቸግራል። በእኛ ሀገር ማለት ነው፣ ሌላ ቦታ ሊኖር ይችላል። ሌላ መድረሳ ሄጄ ሰፊ መድረሳ ያለበት ሄጄ ፍቅሄ እዛው አካባቢ ነው የቀራሁ። የቂራአት ሁኔታ እንዴት ነበረ? አሁን የበፊቱ አሁን ብዙ ነገሮች ተመቻችተዋል። ዒልሙ እንደፈለገ በየቤቱ ገብቷል። በፊት ደግሞ ዑለሞቻችን በጣም ብዙ ደክመዋል። ብዙ ልፋት አድርገው ነው አንድ ዒልም እንኳን ለማግኘት ይለፉ የነበረው። አሁን ግን ብዙ ነገሮች ተመቻችተዋል። እንዴት ነው ግን አሁን የበፊቱ ሁኔታና የአሁኑ ሁኔታ ሲያዩት እስቲ ይግለጹልን። የፊቱ ቢመጣ ደስ ይለኛል። እንደው አይመጣ፣ በታምር አይመጣ። ቢመጣ እኔ ምኞቴ እንደ ድሮ ሆኖ እንደው ዒልምን ቢቀራ እንነበር። ይሄ ማይታሰብ ነው፣ ማይባልም ቢባልም አይሆንም። አሁን እኮ ሰው ዛሬ ለእናንተ ሳይሆን የዘውትር ዳዋ ማደርገው ነው። ይሄ ሰው ማንህም አይቀርልህም፣ እያንዳንዱ ሰው ይጠየቃል። አፍሪካ ቲቪ በቤት ቤትህ ጓዳ ግብተህ አስቀምጠሃል፣ ዒልም ነው። የአሁን ጊዜ ሰው ማንም ተመጠየቅ አይድንም። በጣም የተመቻቸ ጊዜ ነው። ግን ተቋ የለ፣ ፍላጎት የለ፣ ጥፍጥና ለዛ የለ፣ የዒልም የቁርአን ለዛ የአላህ የትምህርት የእውቀት ፍላጎት የለም ማለት እችላለሁ። እኔ ባየሁት በማየው አይነት እንጂ አሁኑ ምን ይጠየቃል? ሱብሃነላህ። እኛ አባቶቻችን ወሎ ሀገር ሲሄዱ 700 ምናምን ኪሎ ሜትር ነው የተጓዝ ነው የሚሉት ሲነግሩን፣ ሱብሃነላህ፣ እግራቸው ተልጦ እንደገና በቀላሉ እየሄድ ነው፣ በቁስሉ እየሄድ ነበር። ደረቀና እነዚህ ይላሉ። ተኛም በፊት የነበሩ ብዙ ነው። እኛውማ መከራም አይባልም እኮ አሁን የነገርኩ እኔ ቀላል ነው። ተዛሚ ብስ እንዳለ ምንም አውቃለሁ። እና ዋናው ግን እኔ በህይወቴ እዚህ ከተማ ገብቼም እንኳን እዚህ ናዝሬት ገብቼ ራሱ ማደሪያ አጥቼ በሀጅ መሐመድ የሚባሉ 06 መስጊድ ማለት በእሳቸው ስቀራ መስጊድ ነበረ ማድረው። መስጊድ ውስጥ ሁሉም ይሄ ናዝሬት ህዝብ ያውቃል። 4 ወር እዛ መስጊድ አድራለሁ። ወደ አዳማ ከመጡ ከመጣሁ ራሱ ግረ መንገዳችንን በዛው እንትን ነው። ወደ አዳማ እንዴት መጡ? እንዴት ነበር ያገኙት? አዳማ እኔ አዳማ የመጣሁት በአገር ቤት አመመኝ። ስቀራም እያለሁ በሾ ሼክ የሚባሉ ስቀራም አመመኝ፣ ኃይለኛ አመመኝ። ሲያመኝ ዘመዶች እዚህ ወንጂ ያሉ ለሐኪም ብሎ አመጡ። እዚህ ሐኪም አመት ያህል ታክሜ ከዳንኩ በኋላ ሳስብ እንግዲህ ከተማው ሁኔታ መስጊዶችም ሳይ እዚሁ ብቀራ የሚል ነገር መጣብኝ። ቀጥታ ናዝሬት ላይም ዘመድ አለ። ሀጅ መሐመድ የሚባሉ በጣም ሙፈሲረል ቁርአን እሳቸው ያስቀራሉ የሚል ድሮ ማውቃለሁ፣ ሰማ ነበር። መጣሁ፣ እሳቸው ማነጋገርኳቸው፣ እሺ ያሉ። በእሳቸው ጀመሩ እዚህ የገባሁበት በእሳቸው ጀምሬ መስጊድ ሳድር አሁን ራሳቸው ነው። አንዳንድ ሰው ጋር ይልኩኛል፣ ኧረ ይሄ ልጆቻቸው ያስቀራላችኋል፣ ኧረ ይሄ ሰው እንደዚህ በመስጊድ የሚበላ የለም የሚጠጣ የለም፣ ኧረ ውሰዱ ሲሉ እኔ ብዙ ደስተኛ አልሆንኩ። ይገርምሃል፣ የዛ ዘመን አይመጣምም ከዛም በፊት አላለፈም እላለሁ። መስጊድ ነው ማድረው። አንድ የሀገሬ ልጅ አለ ለውዝ የሚያዞር ጠዋት ጠዋት 30 ሳንቲም አምጥቶ ይሰጠኛል እዚህ መስጊድ። በቃ እናቱ ተገበያ እንደመጣች ልጅ ደስ ይለኛል።
ያነሱኛል፣ ዘበኞች አስተዋውቋቸዋል። አንድ ክፍል ተሰጥቶኛል፣ በትልቁ መስጊድ ተኛለው። ሌሊት ስሰግድ ነው ስዘክር ነው ማድረው። አውራድ ነው ነሻጣ፣ ቀን ስቀራ ነው ከሳቸው ሙሉ አጅነቢያ ላይ ምና ላይ ጀነት ነው ማለት እችላለሁ። በህይወቴ አንድ ካስደሰተኝ ነገር እሱ ነው። ከዛ በፊትም እንደዛ ደስታ ላይ ይሁም አሁንም ማይ አይመስለኝም እንጃ። በዱንያ ላይ ያ መስጊድ ያደርኩት ሱብሃንአላህ፣ በቃ 30 ሳንቲም አምጥቶ ይሰጠኛል። ያቺ 30 ሳንቲም ወጥቼ እዛው መስጊድ አጠገብ ሻይ ቤት አለ፣ ሁለት ዳቦ 16 ሳንቲም ነው። በሀያ ሳንቲም ይበላል። አንድ ሻይ 10 ሳንቲም ነው፣ 30 ሳንቲም። ይህን ጠጥቼ በልቼ ይገባል። ነገ ጠዋት ድረስ ራብ ድረሱ ጠፍቶ በቃ ሳይለ ራት የምን ቢበን አመላሁ ቃል መብላት። ይህንን ካልን በአዳማ በቆዩበት ጊዜ መስጊድ ላይ ምን ያህል ጊዜ እንደቆዩ እስቲ ቢነግሩ ነው። መስጊድ በማደር 24 ሰዓት በመቆየት ቢያንስ 6 ወር ነው የቆየሁ። እና እንደዛ ነው ናዝሪ ገብቼ ያው ቀጠልኩ። ስቀራም አንድ ሀያ ቀበሌ የሚባል ቦታ ላይ 3 ልጆች አሉኝ፣ የሚያስቀራልኝ ሰው ስጡኝ አላቸው። ለሳቸው ይህ ሰው ስ ይሄ ሰው አልችለውም ትልቅ ነው አሉ። እኔ ነው ክፍል የአውራድ ቦታ እንደ የዝክር ቦታ ለብቻ የማድርበት ቦታ የመዘክርበት ቦታ አለ ስላቸው፣ አዎ ሁለት ሶስትን ክፍል ካልካሉ እውነትም ሁለት ክፍል ሰጠኝና ገባ። እዛ ሳስቀራ ሳስቀራ ጎርፍ ልጅ ነር ልጅ እንደ ጎርፍ መጣ። ሰውየው ደግሞ መጀመሪያ ለጎረቤቶች ፈቅደዋል። በኋላ ሰው ልጅ ሲበዛ ልክ አልመጣልህ ግቢው እንዳለ ተወረረ። የግል ሰው ግቢ ነው። አሁን እኔ ወላጅ ሰበሰብኩ። ልጆች ወላጆቻቸው አምጧል አምጡ እስቲ ይሄ ጉድ ምንድን ነው? ይሄው ልጅ መጣ። እኔ ልጅ ልቅራ ብሎ ሲመጣ አተመለስ አልልም እና እንዴት ይሻላል ብዬ ለወላጅ ላማክር ስሰበስበው፣ አረ እንደዚህ የያዝነው ቦታ አስቀሪው ታሞ ጥሎት ወጥቶ እነዚህ ያለ ቦታ እንዴት መድረሳ ማለት። ከዛ በፊት ነው እንግዲህ የተያዘው በቁራን ስም ነው። ወላጅ እንዲህ የያዝነው ቀሪ መስጊድ ነው እንትን የቁራን ቤት እኮ ነበረ፣ ለምን እሱን አንጠይቅም? በማን ነው ያለው የሚለው አነሳ። ወላጅ ተከታተል። እዚህ የነበሩ የጠበቁ ሰዎች በቂ ብር ሰጥቷቸው ሄዶ ሌላ ቦታ ገዝቶ ያን ርካሽ ነበረ፣ ሺ ካሬ ሜትር ገዙ። ይህን በመጠበቃቸው የተሰጣቸው ገንዘብ ወላጅ ሰጥቷቸው ማለት ገዝቶ ተልጆቻቸውም አሁን ጥሩ ይኖራሉ እነሱም አልሐምዱሊላህ። እና እኔ እዚህ አገቡኝ። እዚህ ከገባሁ አሁን እኔ አላሁ አለም ይኖራል፣ ግን በጽሁፍ ይኖራል 28 ወይም 29 30 በ3 አንዱ ይሆናል እርግጠኛ ባይሆን። ከዚህ ከገቡ ጀምሮ በቃ ልጆቹ ማስቀረት በደንብ ተጀምሯል። ያው ማታ ነው ማታ የሆነው፣ ያው ቀን ትምህርት ነው። ሁለቱ ትምህርት ቢሆን ቀንም ጭምር አጣምረን ለማስቀራት ደግሞ አስበን ፈልገን ብዙ ጥረት አድርገናል፣ አልተሳካልንም። ያው ግድ አማራጭ የለም ብለን በክርምት በእርግጥ ጠዋት ጠዋትም አለ ነበረ ክርምት ሁለት ወር ማለት ነው። እሁድና ቅዳሜ አንዳንድ ጊዜ እነዚህ ትልልቅ ልጆች ሰብስበን እንዳቋም እናደርጋለን። በተረፈ ዋና ዋና እንትናችን ያው ከመግሪብ እስከ 3 ሰዓት 3 ሰዓት ተኩል ድረስ የምንቆይበት ጊዜ አለ። ቁርአን መግሪብ ሰግደን እንጀምር፣ 12 ይጀመራል። ከምሽቱ 2 ሰዓት ላይ ያልቃል ቁርአን። ከዛ በኋላ ፍቅሄም ሙክተሰሮች ሀዲስም ብሉህ ሪያዱ ሳሊሂን የመሰለ ሁለቱ ተሁለቱ እንኳን አላለፍንም፣ ጊዜም የለንም ወቅትም ስለሌለን ተሁለት ሰዓት በኋላ ፍቅሄና ሀዲስ በማስቀራት እስከ 3ቱም ረዘመ ጊዜ 4ም ሰዓት ቅርብ የሆኑት እስከ 4 ቆይቶ የሚሄዱበት ጊዜ አለ። አሁንም እሺ ኡስታዝ፣ በፊት የነበሩ ልጆች አሉ። ከ2 እና ከ3 አስርት ዓመታት በፊት የተጀመረ ጊዜ ቃሪያዎች፣ ደረሶች እና አሁን ላይ ምን ያህል ቁጥራቸው ምን ያህል እንደደረሰ ያለው ልዩነት እስቲ ቢነግሩ። እየበዛ ነው የሚሄደው። እንደ መጀመሪያው እኮ 20 30 50 እያለ ነው የሄደው። አሁን 400 ገባ አላልኩም? 400 ደረሰ። ያኔ 15 ቦታም ትንሽ። አሁን እዚህ አካባቢ እኮ ሙስሊም የለም። አሁን ይገርምሃል፣ ይሄ ቀበሌ ሙስሊም የለም። ከ20 ቀበሌ ከዚህ ከአስፋልት ዳር ከ09 ከ11 ከ15 ቀበሌ እነዛ ነው እንጂ በዚች ቀበሌ ክልል ልጅ የለም። ይገርምሃል፣ የሚማር ልጅ አሁን እስላምም የለም። በአጠቃላይ ትንሽ አንድ አልፎ አልፎ ነው ሙስሊሞች ያሉት። እና በጣም እየበዛ ነው የሄደ። አሁንም አቆምን እንጂ የለም ቦታ የለንም እያነ ነው እንጂ አሁንም ሊመዘገብ የሚመጣው ቁጥር የለውም። በሳምንት 2 3 ልጅ ልቀራ ፈልጌ ነው፣ አይ ቦታ የለንም ተመለስ ነው የምንለው። ይገርምሃል አሁንም
አረ በለዚያማ እሺ ይደርስ ነበረ እንደምን ነው እኔ እንደ በማውቀው ማለት ነው። እንግዲህ አሁን ቦታ ባለመኖሩ የሚመለሱት ሰው ልጆች እንትን ቦታ ለመኖሩ ብሎ አያስቆጨትም ሰው እኮ አንተ ለምን ታበዛለህ እንደዚህ ይሄ ሁሉ መቼ ይችላችሁ ታስቀራላችሁ የሚለኝም ሰው አለ። እኔ በተፈጥሮ የቁርአን ልቅራ ብሎ ሲመጣ እዛች አዋራ ላይ ቁጭ ብለህ ትቀራለህ ና ነው ምን አለበረው። አሁን የራሴን መድከም ይሁን እኔ አይገባኝም። ትንሽ በቃ እንደ የሰው ልጅ ሰብስብ ሌላ ቦታ ሞልቷል። መስጊዶች አሉ፣ በየመስጊዶች ያስቀራል። ለምን እዛ አይቀርም? እኔ ዝም ብዬ አጉሬ ምንም ላላስተማር እንደ የቁርአን ናፍቆት ነው ብዬ ባሳይ ልጆቹን ጊዜ መግደል የሚለውም ጭምር በማሰብ አሁን በቃ አቅማችን በላይ ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስአሃ። እኔ የማልችለውን ነገር እንደው ዝም ብዬ የቁርአን ናፍቆት አግብቼ ባጉር ጥሩ አይሆንም። በቃ ሞልተናል። እንደውም በሶስት መቶ ይቁም ብያቸው ነበር ልጆቹ ስንቆጥረው ግን 400 ሆነ። ባለፈው ሁለት አመት አካባቢ ይሆናል ሲሆን አሁን ያለው ታግዬ ትንሽ አፍ ያስከፈትኩትን ቀንሼ አላስወጣም። ከእንግዲህ የሚመጣው አቁሙ አልኩ። ቁሙ አለ አዲስ መዝግብ አንመዘግብም እንጂ አይቆምም ነበር እንደኔ ሀሳብ። አሁንም ፈዝ ይሄ አካባቢ እንግዲህ ብዙ ልጆች አሁን ይሄ ቦታ ብዙ ልጆች የሚቀሩበት መድረሳ ነው። ለረጅም አመታት ሲያገለግል የነበረ መድረሳ ነው። አካባቢው ላይ ደግሞ እንደ ቃኘ ነው ከሆነ በጣም ብዙ አስቸጋሪዎች አሉ። በዙሪያው አስቸጋሪ ብቻ አይደለም፣ በጣም ከፍ ያሉ ለመቅራት ሂደቱ አደናቃፊ ጉዳዮች አካባቢው ላይ አይተናል። አካባቢው ላይ ብቻም ሳይሆን በጉርብትና የተቀመጡ ማለት ነው፣ እንደ ሙዚቃ ቤቶች በጣም በከፍተኛ ድምጽ የሚሰሙበት ሙዚቃ ቤቶች አሉ፣ ገራዥ አለ፣ የተለያየ የስራ ቦታዎች አሉ። አብዛኛው የስራ ቦታዎቹ ደግሞ ፈሳድ የበዛባቸው አካባቢ ነው። ይሄ ቦታ ደግሞ ለብዙ አስርታት አመታት ልጆችን ሲያስቀራ የኖረ መድረሳ ነው። ይህ ነገር አላስቸገሮትም? የሙዚቃው ድምጽ ይህን ነገር እንዴት ነው የምታዩት? እስከ ዛሬስ በቆይታችሁ ምን ያህል እክል ገጠመባችሁ? እስቲ እሱም ቢያብራሩልን። ጀዛከላሁ ኸይረን። አንድ ሳላድስ መሰግንህ አላልፍ። አበረትከልኝ ማለት እችላለሁ። እቺንን መጥቀስህ ለእኔ ትልቅ በረድ አረገልኝ። ውስጥ ያለው ግለት ማንም የጠየቀኝም የለም አላህ በስተቀር። ይገርመሃል፣ አሁን 5 አመት ነው ይሄ ቤት በሙዚቃ አከራየሁት። እኔ የሆነ ፈተና አላውቅም። ያልነገርኩ ለማ የለም፣ ያልነገርኩ ሙተቆች የለም፣ ያልነገርኩ መሻይኽ የለም። አረ እባካችሁ ለቅቄ ለመውጣት ልሞትበት የገባሁበት ነገር ነው። እንዴት ለቅቄ ለዚህ ለጠላት ልውጣ እያልኩ ወላ ተከራይቼ ማታ ማታ ወላሂ ወላሂ 9 ሰዓት ድረስ አልተኛም፣ 10 ሰዓት ድረስ አልተኛም። ወላሂ ወላሂ እንላቸዋለሁ። አሁን ይሄ ልናገረው የማልፈልገው ነገር ነው። አንተ ነው አሁን ልክ ተኔ እንደነበረ ሰው ስትናገር ነው እኔ ገርሞኝ ነው። አሁን ለእኔ ደግሞ አበረደል ይህን ማወቅ ራሱ። ፈቁል ዕመሉ ፈሰየረ ላሁ አዕማለኩም ወረሱሉሁ ወልሙእሚኑን ይላል አላህ በቁርአን። ስሩ፣ ስራችሁ አላህ ያውቀዋል፣ ረሱሉም ያውቁታል፣ ሙእሚኖቹም ያውቁታል ያሉትን መጣልኝ። አሁን አንተ ይህን በመጠየቅ ለካ ይታወቃል ማለት ነው እኔ ችግር የሚለው ማለት ነው። በጣም ይሄ እንዲህ ነው ብዬ ልነግርህ አልችልም። እንግዲህ ፈተና ነው፣ ዱንያ ሁሉ ቦታው ፈተና ነው። እኔ ይሄንን ተርጉሜ ነው ያለሁት። ፈተና ነው። ነቢዩም ወልገው ፊሂ ያሏቸው ነበር ቁርአን ሲቀሩ ቁረይሾቹ ሙሽሪኮች ጮሁበት፣ ተንጫጩበት። ይሄ አስቤ ነው ችዬ የቆንኩት። ተነሱ እበልጣለሁ እንዴ እያልኩ በቃ ይሄ አስቤ፣ አረ ቤት እንኳን ተከራዩልኝና ልውጣ፣ አዳሬ እንኳን ባርፍ ልጆች አስቀርቼ በራሳት ወጥቼ ማደሪያ እንኳን መከራየት እንኳን አልቻልኩም። አሁን ግን ያስተማርኳቸው ልጆች ቤት ቦታ ገዝቶልኛል። አሁን መስራት ጀምራለሁ። አላህ ካለ ለአዳሬ ማርፍበት ሁኔታ ይፈጠራል ወይ? ግን እኔ ደስ አይለኝም። ይሄም ሲሆን ቤትም ባገኝ ደስ አይለኝ። ይህን ንቅቄ ወጥቼ እንደው ተመችቶኝ ለማደር እኔ ተቁራኑ የራኩ ይመስለኛል። እውነቴን ነው የምለች በጣም አይስም። ቤተሰቡ ግን ጨቅጭቆኝ አሁን ቦታ ተይዞ ያስተማርኳቸው ልጆች ተውጭም ያሉት ልከው አሁን በመሰራት ላይ ነው። ኢንሻአላህ ብላል መስጊድ አጠገብ አላህ በቶሎ መፍትሄውን ያመጣዋል የሚል ዱዓችን ነው። አሁን ወደ ቀጣዩ ጥያቄ ስገባ፣ አሁን ባለው ይሄ የመድረሳ ሁኔታ ለቀጣዩ ምን ለማድረግ ወሰናችሁ? ይህን መድረሳ ተሻሽሎ ምን ያህል ለማሻሻል እቅድ አላችሁ? እሱን ቢነግሩ
አስበናል። ኮሚቴውም የተጠናከረ በረካ ያለው ኮሚቴ ባይሆንም አለ ሀሳባችን። ቅድምም ትንሽ ላንተ ጠቀስኩልህ፣ እኔ ውጭም ያለው ሀገር ውስጥም ያለው ተማሪዎች ራሳችሁ ስሩት እያልኩ ነው። መሰራቱ ግድ ይላል፣ መስፋፋትም አለበት። ይገርማችኋል፣ አሁን ተፕሮግራማችሁ ውጭ ይሆናል ይሆን ይህንኑ ሙዚቃ ቤት ግዙ የሚል መጣ። ሰዎቹ ባለ ንብረቶች አሁን ያከራዩት ተከራዮች ነው ይህን የሚያሰቃዩት፣ ግዙ ብሎ መጡ። 7 ሚሊዮን አሉ፣ እኛ 5 ሚሊዮን አናቸው። ይህ ሁሉ ችግሩ ለካ ለኋላው ሲሄ ፈረጃት ሊመጣ እነ ማዕለው ስሪ ስራ ነው አልኩ፣ በጣም ተደሰቱ። በዚሁም መሀል የኮሚቴ ያለመጠናከር የችግር መኖር ይህንን ቤት አሁንም የሚሸጥ ነው። በዚህ አጋጣሚ ምናልባት እናንተ ብዙ ጊዜ ሳይ እንደዚህ አይነት ነገር ይቀናችኋል። እስቲ ይህንን ቦታ ገዝቶ ለዚህ የሚሰጠ ብሎም ተስፋፍቶ ቢያንስ 5ቱ ፎቅ ድረስ ተሰርቶ ፎቁ ቁርአን ትምህርት ቤት፣ የመጽሐፍ የክታብ ቤት፣ የቁርአን ቤት፣ የዒልም ቤት፣ የሰላት ቦታ ሆኖ እንዲታይ ነው። እችን ቦታ እኛ ምኞታችን፣ ትልቁ ምኞታችን። ይህንን ደግሞ ፕሮሰሱ በትንሹም ቢሆን ጀምረነዋል፣ በሀሳብ ደረጃ ማለት ነው። ውጭም ካሉ ተደዋውለን እኔ እናንተ ስሩት፣ ሌላ ሰው እጅ ማግባት የለበትም። የመድረሳ ልጆች ትችላላችሁ፣ ስማቸው ጠርቼ እና ከሌ ትችላላችሁ፣ ለምን አሰሩትም ይሄ መድረሳ በማለት ላይ ነው ያለሁም። አህለል ኸይርም ከመጣ አህለን ወሳህለን። እኛ ብቻ በህይወታችን ይሄ መድረሳ ሰፋ ያለ ደረጃ እንዲደርስ ምኞታችን። እሺ ኡስታዝ፣ በመጨረሻም ለመድረሱትም ለደረሱት ለመድረሱት ተማሪዎች ለደረሱት እንግዲህ ረጅም ዓመት ነው የቆዩት በዚህ በማስቀራቱ ስራ ላይ 25 26 27 ዓመት ማለት ረጅም ነው። ብዙ ተማሪዎች አሉ። እንዲሁም ደግሞ ለመላው የአፍሪካ ቲቪ ተከታታይ የሚያስተላልፉት መልእክት ካለ እድሉን ልስጥዎት። ጀዛከላሁ ኸይረን። መጀመሪያ ማስተላለፍ የምፈልገው ለዚህ ትምህርት ቤት ለሚመለከተው ወላጅም ሆነ ልጅ ኮሚቴውም ጭምር ለዚህ ትምህርት ቤት የተመረጡ ኮሚቴዎች አላህ ነገ ይጠይቃቸዋል የሚል መልእክት አስተላልፋል። በአመትም ሆነ በወር መጥቶ እኔን በምን ደረስክ ምን ላይ ነው ያለህ ብሎ አይሉኝም ኮሚቴዎች። በዚህ አጋጣሚ አደራ መድረሳው ጥላችሁታት እንዳትጥሉት የሚል መልእክት ነው ለኮሚቴው። ሌላው ደግሞ ወላጅ በጣም እኔ የልጆቻችሁ አስተማሪ ኡስታዝ ታጁዲን በጣም ነው በወላጅ ላይ ቅር የሚለኝ፣ በጣም ቅሬታ አለብኝ። አንድ ወላጅ መጥቶ ልጁን የሚማርበት ቦታ ሳያየው ልጁን አክትሞ ይወጣል። ስሙ ሳላውቅ ወላጁ ፊቱ ሳላውቅ ልጅ የማስተማረው ልጅ አባት እናት በመንገድ ሰላም ቢሉኝ አላውቃቸው። እንዲህ ያለ ጉድ ነው ያለው እኛ መድረስ። መተው እንኳን እንዴት እንደሆነ ምንም ልጅን መላክ ብቻ ነው እኔ ደግሞ ቁርአን ናፍቆ ስላለኝ ወላጅ መጣ አልመጣም ብቻ ይቅራልኝ ነው። ሌላ እኔ የምፈልገው ነገር የለም። ወላጅ ባለማወቅም ይሁን ካልመጣ እኔ የቁርአን ምንነት ባለማወቅ ይመስለኛል፣ ግን ባለመገንዘብ እንጂ ይሄ ነው የወላጅ። ልጆቹ ደግሞ ተማሪ አሁን በትምህርት ላይ ያለ ተማሪ ሁላ እና ቁርአንን በትኩረት እንዲ ከምንም በላይ ቁርአን መሆኑን እሱ ሁልጊዜም እኛ የምናስረዳው ነው። የእነሱ ሳይሆን ተዚህ ተምሮ የወጡትን አሁን ውጭ አሉ ያልኩህን መልእክት ላስተላል። አላህ እንግዲህ በዚሁ ትምህርት ቤት ቅድም እንዳልኩ ተምሮ የወጡ ልጆች ይህን መድረሳ ሙሉ ለሙሉ 10 ፎቅ መስራት የሚችሉ አሉ። አሁን ይሰሙኛል አይደለም? ይሄን 10 ፎቅ የሚሰሩ መስራት የሚችሉ ልጆች አሉ። አላህ ይክፈትላቸው ብቻ፣ አላህ ይልቀቅላቸው። ይህንን ሌላ ባይስራ የተቋ ልጆች ራሳቸው ሰሩት። በምድር ቤት በአፈር ቤት ተቀምጦ ተምረው ዱንያም አፍርተው ለዚህ በቁ መባል እንድሰማ እፈልጋለሁ። በህይወቴ ይሄን አይቼ እኔ ዛሬ ብሞት ደስተኛ ነኝ። እና በየዓለሙ ያላችሁ የአዳማ ከተማ መድረሰተ ተቋ ተማሪ ልጆች መድረሰተ ተቋን በስማችሁ አሰሩት።
እስካሁን ምን የጠበቅኩት እናንተ ነው። አህለል ኸይርም ጠፍቶም አይደለም። ስሩት መድረሰተ ተቋ የመድረሰተ ተቋ ልጆች ስሩት። መስራት ትችላላችሁ፣ እናንተም ታውቃላችሁ እንደምትችሉ ነው ማውቃለሁ፣ አገርም ያውቃል። ይሄ ነው መልእክቴ ለነሱ። ሁሉ በተወን ቦታ ላይ መታችሁ እናንተ ስለ ዲን ሐሳብ አርጋችሁ መታችሁ ከኛ ጋር ግዚያችሁን አቃጥላችሁ በወጣት በዚህ እድሜያችሁ ከኛ ጋር እዚህ ኬሻ ላይ ቁጭ ብላችሁ ይሄንን በመስራታችሁ በጣም በጣም ተልብ የመነጨ ምስጋና ይለናንተ ምን ይማቀርባለሁ። ጀዛኩም الله خير الجزاء ወዲ ሐላል። እንግዳ ፕሮግራም ተከታታዮች ቆይታችን ይሄንን ይመስል ነበር። በቆይታችን እንግዲህ ብዙ ያነሳናቸው ሐሳቦች አሉ። ከነኛ ውስጥ ግን በጣም አንገብጋቢው ጉዳይ ይህ አካባቢ 400 ይህ ቦታ ማለት ነው 400 እና ከዛ በላይ ተማሪዎችን የሚያስተምር የመድረሳ ነው። ረጅም ጊዜ የተቋቋመ ተቋም መድረሳ እንግዲህ በአሁን ሰዓት ከ400 በላይ ህፃናቶችን ወጣቶችን የሚያስተምር መድረሳ ሆኖ ሳለ አካባቢው ላይ ግን በጣም የሚረብሹ ድምጾች አሉ። ተመልካቾቻችን አካባቢው ላይ የሚረብሹ ድምጾች አሉ ስንል እነኚህ የገራጁ የመኪናዎቹ ብቻ ሳይሆን በተለይ አጠገብ ጎል ላይ የተሰራው መሸታ ቤት አስቸጋሪ ድምጾችን በጊዜ ገና በጊዜ በማውጣት በጣም ይረብሻል። የሚቀሩ ልጆችንም በጣም ከሚቀሩት ጋር የሚጋጭ ነገር ስለሆነ ይህን ቦታ እንግዲህ አላህ በቶሎ መፍትሄ እንዲሰጠው ምኞታችን ነው። በእርግጥም የቤቱ ባለቤቶች የምትገዙ ከሆነ ገዝታችሁ ማስፋፋት ትችላላችሁ ተብለዋል። እንግዲህ አላህ እንግዲህ ይሄ ብዙ ተማሪዎችን ያፈራ መድረሳ እንደመሆኑ መጠን ተስፋፍቶ በኮሌጅ ደረጃ እንድናይኛም እንግዲህ ዱአችን ነው። ፕሮግራሙን በመምራት በኩል ከድራ ልዩ ነበርኩኝ። ስለነበረን ቆይታ በአላህ ስም ከልብ ያመሰገንኩኝ። ከቀሪ የሐላል መዝናኛ ፕሮግራሞች ጋር እናንተ መልካም ቆይታ እንዲኖራችሁ እየተመኘው እኔ ከወዲሁ ሰናበታችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዝግጅቱ ሐላል መዝናኛ ነው። ጄሉ ሚዲያና ኮሙኒኬሽን ከአፍሪካ ቲቪ ጋር በመተባበር ወደናንተ የሚያቀርበው በዚህ ፕሮግራማችን መረጃዎችን ያቀበልን እንዲሁም ደግሞ የተለያዩ መደበኛ የሐላል መዝናኛ ፕሮግራሞችን ወደናንተ ያደረስን ነው። ቀደም ብለን የሐላል መዝናኛ የሐላል እንግዳ ዝግጅታችን ነበር ወደናንተ ያደረስነው። እንዴት ነበር? የተለያየ እንግዲህ በተለያየ አጋጣሚ መድረሳዎችን እንዲሁም ደግሞ የተለያዩ እስላማዊ ዕውቀት የሚሸምትባቸው ቦታዎችን የሚጠብቁና እዛ ውስጥ ትልቅ አስተዋጽኦ የሚያደርጉ እንግዲህ ትላልቅ ኡስታዞች አሉ፣ ሼኮች አሉ። እነኛ ሰዎች በጣም ሊመሰገኑ ይገባል። ለዚህም ጭምር ነው ሐላል መዝናኛ በእንግዳነት እያመጣ የሚያቀርባቸው በይበልጥ ሐሳባቸውን እንዲያጋሩና ልምዳቸውን እንዲያካፍሉ የሚያደርገው የከድራ ልዩ ፕሮግራም በዚህ ላይ ተነጠነ ነበር። አዎ፣ ያ እንግዲህ ይሄን ፕሮግራም የፕሮግራም የተጠናቀረው በስምጥ ሸለቆ አዳማ ከተማ ውስጥ ነው። ከድራ ልዩ እናመሰግናለን። አዎ እንግዲህ